ህዝባዊ ወያኔ ሀርነት ትግራይ ህወሓት በመዕለ ያካሄደ በሚገኘው አወዛጋቢ ድርጅታዊ ጠቅላላ ጉባኤ ላይ ያልተገኙት የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላት በፓርቲው ስም እንዳይንቀሳቀሱ አገደ። ከታገዱት አመራሮች መካከል የሆኑት የፓርቲው ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ ደግሞ ጉባኤ ያካሄዱ ያሉት የፓርቲው አመራሮች የጊዜያዊ አስተዳደሩን ስልጣን ለመቆጣጠር የሚፈልጉ ናቸው፣ ካልቻሉም ግጭት መፍጠር የሚፈልጉ ናቸው በማለት ወንጅለዋል። አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት የጉባኤው ቅድመ ዝግጅት የፓርቲውን አሰራር የጣሰ ህገወጥ ነው በማለት እንደማይሳተፉ አስቀድመው ይፋ ሲያደርጉ የፓርቲው ማዕከላዊ የቁጥጥር ኮሚሽንም ራሱን ከጉባኤው ማግለሉን ማስታወቁ ይታወሳል። ሙልጌታ አጽብሃ። የህዝባዊ ወያነ ሐርነት ትግራይ ህወሓት አመራሮች በክፍፍል ውስጥ ባሉበት ሁኔታ ባለፈው ማክሰኞ የተጀመረውና ዛሬ ቅዳሜ አምስተኛ ቀኑ ያስቆጠረው 14ኛ ድርጅታዊ ጠቅላላ ጉባኤ የፓርቲው የማዕከላዊ ኮሚቴ አባላትና የቁጥጥር ኮሚሽን በፓርቲው ስም ፖለቲካዊ እንቅስቃሴ እንዳያደርጉ አገደም። የፓርቲው ጉባኤ ዛሬ ቅዳሜ ባወጣው መግለጫ ጠቅላላ ጉባኤው ከተሰየመበት ዕለት ጀምሮ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጭ ሌላ ኃላፊነት እንደሌላቸው ገልጿል። መግለጫው በስም ያልጠቀሳቸው ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት በጉባኤው እንደማይሳተፉ ፓርቲው የሰማው ከብዙሃን መገናኛ መሆኑን ጠቅሶ ይህም ከድርጅቱ ባህልና አሰራር ውጭ ነው ሲል ተችቷል። በአንጻሩ የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ በዛሬው ዕለት ለክልሉ ብዙሃን መገናኛ በሰጡት መግለጫ በአሁኑ ጊዜ የፓርቲው ማዕከላዊ ኮሚቴም ሆነ የማዕከላዊ ቁጥጥር ኮሚሽን ህጋዊ ተቋማት ናቸው ሲሉ የጉባኤውን ውሳኔ ተቃውመዋል። አቶ ጌታቸው አያይዞም ጉባኤው እያካሄዱ ያሉት የፓርቲው አመራሮች የጊዜያዊ አስተዳደር ስልጣን ለመቆጣጠር የሚፈልጉ ናቸው፣ ካልቻሉም ግጭት መፍጠር የሚፈልጉ ናቸው በማለት ወንጅለዋል። ትድሬት እሱ መሆኑ ፈልጥ ልዕል ሁሉ ግን ፍላጎታቸው ይህ መሆኑን አውቃለሁ። ከሁሉም በላይ ግን ከበባ ቢመጣ ወደ ግጭትም እንገባለን የሚለው ግን ተቀባይነት የለውም። ከነ እገሌ ተስማምተን እንሰራለን እየተባለ ያለው ፍጹም ተቀባይነት የለውም። የትግራይ ክልል የጸጥታ ኃይሎች የትግራይ ሉዓላዊነት የማክበር ግዴታ አለባቸው እንጂ የስልጣን ፍላጎት ላለው ደብረ ጽዮን ወይም ጌታቸው መሳሪያ አይደሉም። የትግራይ ህዝብ ህወሓት እንዲድን ይፈልጋል። ይህ የሚሆነው ግን ሁሉም አባላቱና ተቋማቱ የሚሳተፉበት ሁሉንም አይነት አቅም በመያዝና የትግራይ ቀጣይ ሁኔታ የሚያሳይ ሀሳብ ያለበት መድረክ ያስፈልገናል ነው ያሉት። ለብዙሃን መገናኛ ዝግ ሆኖ የቀጠለው ይህ ጉባኤ በብሔራዊ ምርጫ ቦርድ እውቅና የተነፈገውን እንደሆነና ውሳኔዎቹም ተቀባይነት እንደማይኖራቸው ቦርዱ ቀደም ሲል ባወጣው መግለጫ ማስታወቁ ይታወሳል። ለአሜሪካ ድምጽ ሙልጌታ አጽባሃም መቀለም። ሶማሊያ 10 ታጣቂዎችን በሞት ቀጣች። ሶማሊያ ውስጥ ግድያና ጥቃት ፈጽመዋል በሚል የተከሰሱ 10 የአልሸባብ ታጣቂዎች በማዕከላዊ ሶማሊያ ጋልኬዮ ከተማ ዛሬ ቅዳሜ በሞት መቀጣታቸውን ባለስልጣናት ተናገሩ። በክልሉ ፖሊስ አዛዥ ኮሎኔል አብዱ ሐኪም መሐመድ የሱፍ የተነበበው መግለጫ 10 ታጣቂዎች ቀደም ሲል በሙዱግ ክልል ከተፈጸሙ ጥቃቶችና ግድያዎች በስተጀርባ እጃቸው አለበት ብሏል። የሶማሊያ ፑንትላንድ ክልል ባለስልጣናት በሌሉበት የሞት ፍርድ የተፈረደባቸውና በጥቃቱ የተሳተፉ 3 የቡድኑ አባላትም እየታደኑ ናቸው ብለዋል። የሶማሊያ ፖሊስ ኃላፊዎች በሽሽት ላይ የሚገኙት የቡድኑ አባላት በተገኙበት ቦታ እንዲገደሉ ለጸጥታ ኃይላት ትዕዛዝ መሰጠቱንም ተናግረዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። የጋዛ ሲቪል መከላከያ ተቋም ዛሬ ቅዳሜ ጠዋት በተካሄደው የእስራኤል አየር ጥቃት 9 ህጻናትና 3 ሴቶችን ጨምሮ 18 የአንድ ፍልስጤማውያን ቤተሰብ አባላት ተገድለዋል ብለዋል። የአየር ጥቃቱ በማዕከላዊ ጋዛ አልዛዋይዳ ሰፈር የሚገኘውን የአጃላህ ቤተሰብ ቤት መምታቱን የሲቪል መከላከያ ቃል አቀባይ መሐሙድ ባሳል ለኤፍፒ ተናግረዋል። የእስራኤል ጦር ስለ ጉዳዩ አስተያየት አልሰጠም። በአጅላህ ቤተሰብና በአልዛዋይዳ መጋዘን ላይ በደረሰው የእስራኤል ጥቃት 18 ሰዎች ሙተዋል ያሉት ባሳል 9 ህጻናትና 3 ሴቶችን ጨምሮ የሟቾችን ስም ዝርዝር ገልጸዋል። የዛሬው ግድያ የተሰማው 10 ወራት በዘለቀው ጦርነት የሞቱት ሰዎች ቁጥር 40,000 መድረሱ በተነገረበት ሰሞን ነው። በእስራኤልና በሐማስ መካከል ከ10 ወራት በላይ የዘለቀው ጦርነት ሰፊ የጋዛ አካባቢዎችን አውድሟል።
በመጨረሻም ዩክሬን በኩርስክ ግዛት የሚገኘውን ድልድይ ለማፍረስ የምዕራባውያንን ሮኬት ማስወንጨፊያ ተጠቅማለች ስትል ሩሲያ ከሰሰች። የሩሲያ የውጭ ጉዳይ ሚኒስትር ዩክሬን በኩርስክ ክልል በሴም ወንዝ ላይ ያለውን ድልድይ ለማፍረስ የምዕራባውያን ሮኬቶችም ምናልባትም አሜሪካ ሰራሹን ዘመናዊ ሮኬት ተጠቅማለች ብለዋል። ዩክሬን ሮኬቶችን ተጠቅማ አካባቢው ሰላማዊ ሰዎችን ለማውጣት ሲረዱ የነበሩ በጎ ፈቃደኞችን ገድላለች ሲል የውጭ ጉዳይ ሚኒስትሩ ከሷል። በጥቃቱ ምን ያህል በጎ ፈቃደኞች እንደተገደሉ የተገለጸ መረጃ የለም። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪዮ ዛካሮቭ እንደገለጹት የኩርስክ ክልል በምዕራባውያን ሰራሽ የሮኬት ማስወንጨፊያዎች ሲመታ ይህ የመጀመሪያ ነው ብለዋል። የዩክሬን ጦር አዛዥ አሌክሳንደር ሲርሲክ የኪቭ ኃይሎች ወደ ምዕራብ ሩሲያ ግዛት ዘልቀው በመግባት ወረራ ከጀመሩ ከ11 ቀናት በኋላ በኩርስክ ክልል አንዳንድ ቦታዎች ከ1 እስከ 3 ኪሎ ሜትር የሚሆኑ አካባቢዎችን መቆጣጠራቸውን ተናግረዋል። ኪቭ እንደ አውሮፓ አቆጣጠር ከነሐሴ 6 ጀምሮ በኩርስክ ክልል 1150 ስኩዌር ኪሎ ሜትር ውስጥ 82 ቦታዎችን መቆጣጠራቸውን አስታውቃለች። የሩሲያ መከላከያ ሚኒስትር በኩርስክ ግዛት በርካታ የዩክሬን ጥቃቶችን ማምከኑን ዛሬ ቅዳሜ ቢገልጽም አንዳችም ይዞታ ስለመቆጣጠሩ አልገለጸም። ምዕራባውያን ዩክሬን በሩሲያ ግዛት ላይ የምታደርገውን የመጀመሪያ ምድር ላይ ጥቃት በመደገፍ ያበረታታሉ ያለችው ሩሲያ የኪቭ የሽብር ወረራ የጦርነቱን አቅጣጫ እንደማይለውጥ ገልጻለች። የሩሲያው መሪ ቭላድሚር ፑቲን እንደ አውሮፓ አቆጣጠር በየካቲት 2022 የጀመሩትን ጦርነት እንዲያሸንፉ እንደማትፈቅድ የገለጸችው ዋሽንግተን የዩክሬንን አስደናቂ ወረራ የጦር መሳሪያ ድጋፏን ተገቢነት የሚያረጋግጥ የመከላከያ እርምጃ አድርጋ ወስደዋለች። 14ኛ ጉባኤ ላይ ያለው ህዋት ዛሬ የጉባኤ ውሳኔ ብሎ ባሰራጨው መግለጫ እንዳለው በህዋት ህግና ደንብ መሰረት ካለፈው ጉባኤ ጀምሮ እስካሁን ስራ ላይ የቆየው ማዕከላዊ ኮሚቴና ማዕከላዊ ቁጥጥር ኮሚሽን የስልጣን ጊዜው ስላበቃ በህዋት ስም ፖለቲካዊ ስራዎች መተግበር እንደማይችል አስታውቋል። ጉባኤ ላይ ያለው ህዋት እንዳለው የፓርቲው ማዕከላዊ ኮሚቴ ይሁን የፓርቲው ቁጥጥር ኮሚሽን ስራ ላይ የሚቆየው በሁለት ጉባኤዎች መካከል ነው የሚል ሲሆን፣ አሁን ላይ 14ኛ ጠቅላላ ጉባኤ ካለፈው ነሐሴ 8 ጀምሮ በመሰየሙ ቀጣይ ፖለቲካዊ ስራዎች መፈጸም የሚያስችል ኃላፊነት ያለው ማዕከላዊ ኮሚቴ ይሁን ቁጥጥር ኮሚሽን የለም በማለት በህወሓት ስም ፖለቲካዊ እንቅስቃሴ እንዳይደረግ ሲል አግዷል። ይህም የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ጨምሮ ሌሎች ከጉባኤው ራሳቸው ያገለሉ የማዕከላዊ ኮሚቴ አባላት እየተደረገ ባለው ጉባኤ ከነበራቸው የፓርቲ ኃላፊነት መታገዳቸው የሚያሳይ ተደርጎ ሊወሰድ እንደሚችል በበርካቶች ተገልጿል። ይህ በእንዲህ እንዳለ ዛሬ ለክልሉ መገናኛ ብዙሃን መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እየተካሄደ ያለው ጉባኤ ሁሉም የህወሓት አባል የማይወክል በተወሰኑ የማዕከላዊ ኮሚቴ አባላት ፍላጎት እየተደረገ ያለ እንዲሁም ውጤቱና ውሳኔዎቹ ተቀባይነት የሌላቸው ብለው እንደኮነኑት ትግራይ ቴሌቪዥን ባሰራጨው መረጃ አመላክቷል። በትግራይ ይህ በህወሓት ውስጥ ያለ የፖለቲከኞች ውዝግብ በርካቶችን አሳስቧል። በትግራይ የሚንቀሳቀሱ 7 ሲቪክ ተቋማት በጋራ ባሰራጩት መግለጫ የክልሉ መሪዎች ለስልጣንና ለግል ጥቅም ብለው በሚፈጥሩት ውዝግብ ምክንያት የትግራይ ደህንነት ለአደጋ የሚያጋልጥ ሁኔታ ተፈጥሯል በማለት ያለው ሁኔታ እንዳሳስባቸውና እንዳሳዘናቸው አስታውቋል። ሲቪል ተቋማቱ ልዩነቱ ለመፍታት ጥረት ማድረጋቸው ይሁንና ጥረቱ አለመሳካቱም ገልጿል። ሲቪል ተቋማቱ ባዘጋጁት መድረክ የተናገሩት የትግራይ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሐጅ መሐመድ ካሳይ ተማዛልቲ 4 ሐጋ 4 ክረምቲ አብኬንዳ ለሃለው ተፈናቃዮች 4 በጋና 4 ክረምት በፕላስቲክ ድንኳን ውስጥ ተጥለው ይያሉ፣ ሌሎች ማአችግሮች ይያሉ። ስለወንበር ስለስልጣን ማውራት መልካም አይደለም። መጀመሪያ ትግራይና ተጋሩ እናድን። ወደ ተሻለ ደረጃ ካሸጋገረን በኋላ ማለት የሚገባን ነገር እንላለን። እኛ ደግሞ እንደ ማህበራት የትግራይ ህዝብ እንደምንወክል እያል ነው ያለው ነገር ሁሉ ሊሰማ ይገባል። ከህዝብ ትግራይ እንወክል እንውሎ ነገር ክስማዕ ክኽእላለሁ። የትግራይ ሲቪል ማህበረሰብ ጥምረት፣ የትግራይ ህዝብ ግንኙነት ምክር ቤት፣ ጥላ የምዕራብ ትግራይ ሲቪክ ማህበረሰብ ህብረት፣ የትግራይ ንግድና ዘርፍ ማህበራት ምክር ቤትና ሌሎች መግለጫውን ካወጡ ሲቪል ተቋማት መካከል ናቸው። በሲቪል ተቋማቱ መድረክ ከተናገሩት መካከል የሆኑት የማህበር ሕውነት ደቂ ሰብ መረዳጃ ድርጅት ስራ አስኪያጅ መምህር ፍቅር አሰፋ አካሄድኦም ካስተካክሉ ላብ ሰላም ክምለሱ አካሄዳቸው ሊያስተካክሉ ወደ ሰላም ሊመለሱ በፍቅር መንገድ ሊመላለሱ ሊነገራቸው ይገባል። ይህ በቃል መባል አለባቸው። አስተካክሉ ሊባሉ ይገባል። ህዝባችንም የሚፈልገው ይህ ነው። አሪዩ ክንብሎም ይግባ እዚ አይልደል ህዝብና
ከዚህ በተጨማሪ የትግራይ ንግድና ዘርፍ ማህበራት ፕሬዝዳንት አቶ በሪው ሀፍቱ በበኩላቸው የትግራይ የፖለቲካ አመራሮች ህዝብን በመርሳት በግል ጥቅም ላይ ተጠምደዋል ብለዋል። ትመሪህነት ካፍት ህዝብ ወጸንድር ኮይኑ ነተ ህዝብ ይክሪደለው አመራሩ ከህዝብ ይወጣ ከሆነ ህዝብን ነው መመልከት ያለበት፣ ህዝብን መምሰል አለበት፣ የትግራይ ህዝብን እንዴት መጥቀም አለበት ማለት አለበት እንጂ በዚህ ሰዓት የግል ጥቅምና ትርፍ ላይ ማትኮር ትግራይን አይጠቅምም። ለትግራይው ነው ይጠቅም ነው ትግራይው ነው ይመስልን ዘለ እምነት አለኝ። ለዲ ደብሊው ዘገባ ሚሊዮን